አይ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የማሳያችሁ የብስኩት ኬክ በብስኩት እንደዚህ አይነት ብስኩት ማለት ነው። ይህም ብስኩት እንትን እንለዋለን፣ እንፈጨዋለን። መፍጫ ካላችሁ በመፍጫ መፍጫ ከሌላችሁ ደግሞ በእንትን በእጃችሁ ይሄ በእንትን በመፍጫ ያኔ ትፈጩታላችሁ። ከዛ ከፈጨችሁት በኋላ እንደዚህ ሳህን ላይ ታስቀምጡታላችሁ። ይሄ ብስኩት ማለት ነው። ይሄ በሻይ የሚበላው ብስኩት ነው። ማንኛውን ብስኩት ማድረግ ትችላላችሁ እንደ ምርጫችሁ። በስ ግን ያው ይወቀጥ እንደዚህ እና እንትን ይበል እንዲት ወቅጦ ወይም እንዲት ተፈሽቶ። ከዛ ይሄ ቂቤ ዝብዳ ነው የሚባለው ቂቤ፣ ይሄን ቂቤ ታቀልጡታላችሁ የሚበቃችሁን ያክል። እኔ አሁን ይሄ ጨምራለሁ። በስ ይሄን መጀመሪያ ላቀልጠውና አሳያችኋለሁ። ይህንን ቅቤውን ካቀለጥኩ በኋላ እዚህ ብስኩቱ ላይ ያረገበታለሁ። ብስኩቱ ላይ ካረኩ በኋላ አሸዋለሁ አንድ ላይ ከብስኩቱ ጋር። ከብስኩቱ ያንሰኛል፣ በስ ጨምራለሁ። ይሄ ያንሰኛል። ሁሉም እንትን ማለት አለበት፣ መዋሃድ አለበት። ያንሰኛል ጨምራለሁ። አሁን ጨምሬያለሁ። አብሬ እንትን እለዋለሁ፣ አሸዋለሁ። እናንተም ከዚህ በላይ ማድረግ ትችላላችሁ። እኔ ግን ያው የምፈልገው እንደዚህ ነው። አብሬ እንደዚህ አሸውና እንትን እለዋለሁ። በደንብ እንደዚህ ካሸሁት በኋላ እደመድመዋለሁ። እንደዚህ ድምድም አደርገዋለሁ። ከዚህ ደምድሞ እዛ እንደዚህ ከደመደምኩት በኋላ እንትን ውስጥ ነው የምከተው፣ ተላጃ ውስጥ ነው የምከተው። ፍሪጅ ውስጥ ከተዋለሁኝ። በረዶ አይደለም፣ ፍሪጅ ውስጥ ነው የምከተው፣ እታች ማለት ነው። ፍሪጅ ውስጥ ከተዋለሁ። ፍሪጅ ውስጥ እንደዚህ አድርጌ ከተዋለሁኝ፣ ያው ለትንሽ ደቂቃ። እዚህ ጋር ደግሞ ድስት አለኝ፣ ክሬሙን እሰራለሁ፣ የኬኩን ክሬም። ውሃ ጨምራለሁ፣ አንድ ብርጭቆ ከግማሽ፣ እኔ የሚበቃኝን። እናንተ ያው የምትሰሩበት ሳህን ይወስነዋል። አንድ ብርጭቆ ከግማሽ ጨምራለሁ ውሃ። እንደምሰሩት ኬክ ማለት ነው። ክሬሙን ነው ይሄን አሁን የምሰራው። እዚህ ጋር አንድ ብርጭቆ ከግማሽ ከጨመርኩ በኋላ እዚህ ላይ ወተት ጨምራለሁ። ፓውደሩን ወተት ዱቄቱን ማለት ዱቄቱን ወተት ጨምራለሁ እዚህ ላይ 3 ማንኪያ ከግማሽ ጨምራለሁ። እዛ ሄና ማሰለዋለሁ። ክሬም ከረሜላ ጨምራለሁኝ። ይሄንን ማለት ነው። ይሄን ይሄ ያው ረመዳን ላይ በጣም የሚታወቅ ነው። ክሬም ይሄን ጨምራለሁ። እኔ ግማሹን ነው የምጨምረው፣ ምክንያቱም ሲኒዬ ትንሽ ናት፣ መሰራው ትንሽ ነው። ስለዚህ ግማሽ ናት ያለችኝ፣ ግማሹን ጨምራታለሁ። ግማሹን ጨምርና ጋዜን ለኩሳለሁኝ። ጋዜን ለኩስና ይሄ እስኪን ተከተክ አማስላለሁ። እስኪን ተከተክ አማስላለሁ። ሲንተከተክ አማስላለሁ። እንደዚህ ሲንተከተክልኝ ጋዜን አጠፋና አስቀምጠዋለሁ። ጋዜን አጠፋና አስቀምጠዋለሁ። ከዛ ብስኩት እንደገና እንትን ውስጥ ማሽን ውስጥ ከታለሁ፣ መፍጫ ማሽን ውስጥ ብስኩት አረግና ከዛ ኔስታል ይሄንን
እጠቀማለሁኝ። ይህንን ብዙዎቹ ታውቁታላችሁ። ኒስተል ይህንን እከታለሁ። እዚህ ውስጥ ሁለት ማንኪያ ከግማሽ ጨምራለሁኝ እኔ ምክንያቱም እኔ እንትኔ ሳህኔ ትንሽ ናት። ትንሽ ስለምሰራ ሳህኔ ትንሽ ናት። እሱን እጨምራለሁኝ። ጨምርና ይህን ያን ተከተኩትን ወተቱንና ከረሜላውን እጨምራለሁኝ። አሁን ትኩሱን ማለት ነው። ትኩሱን ችግር የለውም። ትኩሱን እጨምራለሁኝ። አሁን ጨምራለሁኝ ትኩሱን ይህንን። ከዛ አንድ ላይ እንፈጨዋለን ይሄንን ማለት ነው። አንድ ላይ እንፈጨውና ይሄ ከተፈጨ በኋላ እዛ ፍሪጀር ውስጥ ተላጭ እንትን ውስጥ የከተትነው እናወጣዋለን ብስኩቱን። ከዛ እናፈስበታለን። እዚህ ቅድም የሰራ ነው ብስኩት ላይ እናፈስበታለን። እዛ በኋላ ይሄንን እንወስድና ይህንን እንከታለን። ተላጃ ፍሬዘር አይደለም። ይህንን ተላጃ እንከተዋለን። ይህን ፍሪጅ ውስጥ ከከተትን በኋላ እንደዚህ ይሆንልናል ማለት ነው። ትንሽ ያዝ ሲያደርግ ካካውን ጨምራለን። ላዩ ላይ ካካውን እንበትንበታለን። በወንፊት እናደርግና ካካውን እንደዚህ እንበትንበታለን። ካካውን ማፈልጉም ደግሞ ሌላ ነገር ማድረግ ትችላላችሁ። ቸኮሌት ምናምን ማድረግ ትችላላችሁ። ከወደዳችሁት ላይክ አርጉልኝ፣ ሼር አርጉልኝ፣ ጓደኞቼ ኮመንት ጻፉልኝ፣ አበረታቱኝ። ሰላማችሁ ይብዛ ጓደኞቼ። ስላያችሁልኝ አመሰግናለሁ። በሌላ እስክንገናኝ ባይ።